ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት ኢትዮ ፎረም ነው። በዛሬው ዝግጅታችን ልዩ የቃለ ምልልስ ፕሮግራም አለን። የዛሬው እንግዳችን ደግሞ ዮናታን ተስፋዬ ነው። ዮናታን ተስፋዬ ውቅ ፖለቲከኛና ከዚህ በፊት ብዙዎቻችሁ በሰማያዊ ፓርቲ የምታስታውሱት ነው። ከቅርብ ጊዜ ወዲህ ደግሞ በተለይ የብልጽግና ሰዎችን በመደገፍና ጠቅላይ ሚኒስትሩን በመወገን በሚጽፋቸው ጽሁፎች ታውቁታላችሁ። ከሱ ጋር ቆይታ እናደርጋለን። አብራችሁን ሁኑ። ዮናታን እንኳን ደህና መጣ። እንኳን ሰላም ቆይ። በቀጥታ ወደ ጥያቄ ልግባና ዮናታን፣ ብዙ ጊዜ በተለይ ገዢ ከሆነው አሁን ከብልጽግና ፓርቲ ጋር በተያያዘ ድጋፍ ያላቸው ሀሳቦችን፣ ጠቅላይ ሚኒስትሩን የሚያወድሱ ነገሮችን በማህበራዊ ትስስር ገጾች በተለይ ስታስተጋባ ይስተዋላል። እና እስኪ ዮናታን፣ ብዙዎቹ ከብልጽግና ጋር ያያይዙሃል እና የብልጽግና አባል ነህ ወይስ የብልጽግና ደጋፊ ነህ? የብልጽግና አባል አይደለም፣ የብልጽግና ደጋፊ ለመሆን ብዙ ይቀረዋል። የጠቅላይ ሚኒስትሩ የሪፎርም አጀንዳ፣ የጠቅላይ ሚኒስትሩ ለሀገራችን ያሰቡት ርዕይ፣ ያንን በጣም የምጋራው ስለሆነ በፊትም የፖለቲካ ትግል ውስጥ በነበርኩ ጊዜ እማልማትን ኢትዮጵያ የሚያልሙ ሰው ናቸው ብዬ ስለማስብ። ግን በሀሳብ ደረጃ ጠቅላይ ሚኒስትሩ የብልጽግና ፓርቲ መስመር ላይ እንደሆነ፣ ይህን ሀገር ሊያበለጽገው የሚችለው ሊያሻገረው የሚችለው ፓርቲ እሱ እንደሆነ በተደጋጋሚ ይነግሩናል። እሱ ሀሳቡ ላይ ልክ ነው። ልክ መሪ እኮ እንደዛ ነው አደለ? ለምሳሌ የህወሓት ኦነግ ምናምን ተባብለው ኦፒዲዮ ከመስረቱ በፊት እንደዚህ ሲመጡ ህወሓት ኢትዮጵያን ለማስተዳደር የሆነ ድርጅት መፍጠር እንዳለበት ማስተር ማይንድ የነበረው እና ያንን ክራፍት ያደረገው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ነበሩ። ሶ መለስ ዜናዊ የኢህአዴግ አባት ናቸው፣ በአምሳላቸው ፈጥረውታል ማለት ይቻላል። ኢትዮጵያን ለማስተዳደር ግንባር ፈጥሮ እንደዛ በማንነት ላይ የተደራጁ ድርጅቶች፣ ክልሎች እንደዚህ። ስለዚህ ብዙውን ጊዜ በፖለቲካ ዓለም ውስጥ ግለሰቦች ከፍተኛ ተጽዕኖ አላቸው። በተለይ ብቻ ሳይሆን አይደለም፣ እንደ አፍሪካ ያለ ወይም ደግሞ ገና በሊትሬሲ መጠን ዝቅተኛ በሆነ ማህበረሰብ ይቅርና በሰለጠኑ ዓለም በሊበራል ዓለም በምንለው በምዕራባውያን ዘንድ እንኳን ግለሰቦች ከፍተኛ ተጽዕኖ አላቸው። ለምሳሌ ዶናልድ ትራምፕን ታያለ፣ አሜሪካን ሪሼፕ እያደረገ ያለበት መንገድ። ሶ ግለሰብ ከፍተኛ ተጽዕኖ አለው። ሶ ብልጽግና የእሳቸው እሳቤ ውጤት እንደሆነ ማንም ሰው የሚረዳው ነገር ነው። ነገር ግን እሳቸው ከመሰረቱት ገና አንድ ወይም የእሳቸው እሳቤ ወደ መመስረት ሌሎችን አሳምኖ አጋር የሚባሉትን ወይም ደግሞ አዴፓ ውስጥ ያሉትን የራሳቸውንም ሰዎች አሳምኖ ድርጅት ከሆነ በኋላ እሳቸው በሚፈልጉት እሳቤ እየሄደ ነው ወይ የሚለው ላይ ካነሳን እንነጋገራለን። ሊሆንም አይችልም በአንድ ጊዜ። ነገር ግን በዛ መስመር ላይ መሆኑን ግን እሳቸው ባይሉትም አንተ የምትረዳው ነገር ይኖራል። ሚኒስትሩን በአካል ታውቃቸዋለህ? ታወራላችሁ? አይ በብዙ ከአንድ ሶስት ቀን መድረክ ላይ እንደ ማንም ሰው ሲያልፉ ሰላም ብሎኝ ከማለፍ ውጪ እኔ ቁጭ ብዬ አውርቼ አላውቅም። በዛ ደረጃ ራያቸው አበቃ። ምንድን ነው ራያቸው? በጣም ጥሩ። አንደኛ ፐርሰናሊ ሊበራል አስተሳሰብ ነው ያላቸው። ሁለተኛ ነገር የኢትዮጵያ ሀገረ መንግስትን እሳቤ ካየህ፣ በተለይ ደግሞ እሳቸው ደጋግሞ የሚያነሱትን የአንድነት ፓርክ ወይም ቤተ መንግስት ውስጥ ያሰሩት ፓርክ ፓይለት ፕሮጀክትም ነው ስለሚባል ወደፊት ኢትዮጵያ እንዲህ ነው እንድትሆን የምንፈልገው የሚል እሳቤ ውስጡ ስላለው እዛ ውስጥ እሳቸውን ታያቸዋለህ። እዛ ገብተ ጎብኝተ ከሆነ የጎበኘም ሰው ሊረዳ ይችላል። ከእዛ ቤተ መንግስት ውስጥ ሆነው በተለይ ደግሞ እንግዲህ ኢትዮጵያ ታሪክ የሚዘወረው ከአጼ ምኒልክ ጊዜ ጀምሮ ነው አደለ? ከዛ ጊዜ ጀምሮ በዛ ቤተ መንግስት ውስጥ የተሰሩ የነበሩ በክፉም በደግም የሚነሱ ሰዎችን የኢትዮጵያ ታሪክ አካልነታቸውን ተቀብሎ እዛ ውስጥ መዘከር ወይም በዛ አካል ማድረግ ናሬቲቭን ማስተካከል እያፈረስክ የምትጀምረው ነገር ሳይሆን ኢህአዴግ ደርግ የነበረውን ስርዓት ሙሉ ለሙሉ አፍርሶ እንደጀመረው ኢህአዴግ ደግሞ ከዜሮ ያንን አፍርሶ እንደጀመረው ሳይሆን ያሉንን እሴቶች ወረቶች ይዘን ለቀጣይ የምናስተላልፈው ነገር ሳንንድ
ያሻሻልን መሆን አለበት የሚል የሪፎርም አጀንዳ አለ። ይሄ በዛ ውስጥም ታየዋለ። መደመርን በሚለው መጽሐፋቸው ላይ የሚያንሸራሽቱ ሐሳብ ይሄ ነው። ሶ ሪፎርም ሲባል አጀንዳውም እነዚህን ነገሮች ሁሉ ከግምት ያስገባ አፍርሶ መጀመር ሳይሆን ካለው ላይ ቀስ በቀስ ግራጁዋሊ። አሁን ብዙ ሰው የሚበሳጨው ብዙ ድርጊ ብዙ አይነት ለውጥ በፈለገው መጠን አይከሰትም። ሶ ግን ግራጁዋሊ እዛ ያሰብነው ቦታ የሚያደርሰን አይነት የስትራቴጂም ይከተላሉ። ሶ በዚህ በዚህ ነገር ሌላም ደግሞ ብዙ ምክንያቶች እሺ፣ ከዚህ ከፓይለት ፕሮጀክቶች ውስጥ እንዳልከው ቅድም ከቤተመንግስቱ ግንባታ ከፓርኩ ምርቃት ጋር በተያያዘ ብዙ አከራካሪ ሐሳቦች አሉ። በኋላ ላይ ልናነሳቸው እንችላለን። ግን ቅድም አንድ ነጥብ አንስተሃል ከመደመር ፍልስፍናቸው ጋር አያይዘ እሳቸውንና እየመሰረቱት ያለውን ወይም በሂደት ላይ ነው እያልከኝ ያለውን የብልጽግና ፓርቲን ብዙዎች ርዕዮተ ዓለሙ ምን እንደሆነ የማይታወቅ ጠቅላላ ጉባኤ እንኳ በውል አድርጎ የማያውቅ ፓርቲ እንግዲህ ሁለት ዓመት አንድ ዓመት ከምናምን ሊሆን ነው መሰረታው ይፋ ካረጉት። ስለዚህ ይሄ ፓርቲ ምኑን ብለን ነው ልንደግፈው? እሳቸውም በእሳቸው ልክና ቆመና ሊሰሩት የሚችሉ ፓርቲ ነው እየተቋቋመ ያለው ብለን እንደው የምንችለው በምንድን ነው የሚል በጣም በርካታ ጥያቄ ይነሳል። ምን ፕሮግራሙን ይፋ አድርገዋል? እንግዲህ ባለፈው ከዚህ በፊት ብልጽግና በተመሰረተበት ጊዜ ፕሮግራሙም ደንቡም ይፋ ተደርጓል፣ ሰነድ ተዘጋጅቷል። ጠቅላላ ጉባኤ ተሄዱበታል አልተካሄደበትም የሚለው ቴክኒካል ጉዳይ ቶ ለመሰለኝ እንምለው ቴክኒካሊ ተካሂዶበታል። ብልጽግና የኢህአዴግ ወራሽ ነው ማለት እነዛ ግንባሮች ነው የተዋሃዱት። ከዛ እነዛ ግንባሮች ተዋህደው አዲስ አይነት ሳቢ አዲስ አይነት አመለካከት የበፊቱ አብዮታዊ ዲሞክራሲ ነበር የሚመራበት እሱ እንደማያዋጣ ወደ ችግር እንደሚወስድ ተተንትኖ ብዙ አዳማ ላይ አዋሳ ላይ ብዙ ግምገማ ብዙ ትችት ተካሂዶበት ከዛ ይሄ የብልጽግና ፕሮግራም እና ደንብ ደግሞ እንዲሁ ለተሰብስበው ውይይት አድርገውበት እየጸደቀ የመጣ ነው። ከየድርጅቶቹ የአማራ ክልል የብልጽግና ጽፈት ቤት አለ፣ የኦሮሚያ ክልል የብልጽግና ጽፈት ቤት አለ፣ ሶማሌም አፋርም እንደዛው። ምናልባት ጉልበት የሌለው የትግራዩ ጽህፈት ቤት ኃላፊ ብቻ ሊሆን ይችላል። በዛ ደረጃ ብዙ ንቅናቄ ላታይ ትችላለ። ነገር ግን እንደ ብልጽግና ትልቅ ጉባኤ ባይደረግም ብልጽግናን የመሰረቱት ድርጅቶች ግን ጉባኤ አድርገው በጉባኤያቸው ራሳቸውን አፍርሰው የሄድንበት ርዕዮተ ዓለም አያዋጣም ብለው አዲሱን ርዕዮተ ዓለም ተቀብለው ነው። ለምሳሌ አንተ ሰማያዊ ፓርቲም እያለ የራሳችሁን ርዕዮተ ዓለም ይዛችሁ ነው የምትንቀሳቀሱት። ምንድን ነው ሴንተሪስት ነው? እኔ ፕሮግራሙን አንብቤ እንደገባኝ ሴንተሪስት ነው። እንግዲህ አንዳንዶች አሁን ከአውሮፓውያን ጋር ከወርልድ ባንክ አይኤምኤፍ ጋር ባለው ግንኙነት እንደዚህ እንደዚህ በሚገኘው እርዳታ ብድር ኒዮ ሊበራል ነው ወደ ማለት የደረሱ አሉ። በተለይ የቀድሞዎቹ ግልጽ እኮ ነው እኮ እሱን ነው ብለህ ፕሮግራሙ ላይ ተቀምጧል። ሴንተሪስት ነው። አብዮታዊ ዲሞክራሲንም ተችቷል በደንብ። የሊበራሊዝምም ችግር ተችቷል። የካፒታሊዝምንም ሶሻሊዝምንም በደንብ ተችቷል። ሶ የመረጠው መንገድ ለምሳሌ ሰማያዊም እኮ እንደዛ ሰማያዊ ሴንተሪስት አለም። እርግጥ ግን ሰማያዊ ሞዴሬት ሊበራሊዝም ነበር የሚከተለው ዊች ሚንስ ሊበራሊዝም ሙሉ ለሙሉ ኢትዮጵያ ላይ አፕሊካብል አይደለም ብሎ ያምን ነበረ ሰማያዊ በነበረን ጊዜ። አንዱ ትንተና ይሄ ነው። ምክንያቱም ከእኛ ማህበራዊ ስሪት ጋር አብሮ መሄድ ነገር አይደለም ነው። አት ደ ሴም ታይም ደግሞ ሶሻሊዝምም ወይም ደግሞ ሶሻል ዲሞክራሲም የግለሰቦችን የመወሰን ነጻነት እና የማደግ የመለወጥ እሱን አት ኤንድ ኦፍ ዘ ዴይ ኢን ዘ ሎንግ ራን እንቅፋት የሚፈጥር ነው። ሶ ሰምቲንግ ኢን ቢትዊን መፈለግ አለብን የሚል ነገር ነው። ስለዚህ እኔ ያየሁት በፕሮግራም ውስጥ እነዛን ተችቶ አማራጩ መንገድ የአማካዩ መንገድ እንደሆነ እንዳስቀመጠ ነው። በኢኮኖሚም በፖለቲካም በማህበራዊ እሴቶችም አማካዩን መንገድ የመረጠ ርዕዮተ ዓለም ሴንተሪስት የሆነ ርዕዮተ ዓለም እንደሚከተል ነው እኔ ያለኝ መረዳት ካነበብኩት። 85% የሚሆነው ህዝቧ አርሶ አደር በሆነባት ሀገር አርሶ አደሩን ተጠቃሚ ሊያደርጉ የሚችሉ ልዩ የሚባሉ ፕሮግራሞችን በግልጽ ያላሳየ ርዕዮተ ዓለሙን በግልጽ ያላስረዳ ፓርቲ፣ በሌላ በኩል ደግሞ ቀድሞውኑ በኢህአዴግ በኩል እነዚህ ታዳጊ ወይም ደግሞ በማደግ ላይ ያሉ ክልሎች በሚል የሚጠቀሱት ማለት ነው
በቀጣይነት ይዋሩ እንደሚችሉ ራሱ ያደግም ከዚህ ቀደም መናቆ ያደግም ባስቀመጠበት ሁኔታ አሁን የብልጽግና ፓርቲ በእንደዚህ አይነት ውጅንብር ውስጥ እጅግ በተጣደፈ ሁኔታና ጠቅላላ ጉባኤም እንዳልነው ቀድም ባላደረገበት ሁኔታ ፓርቲ ነኝ ብሎ መምጣቱ ከበፊቱ ያደግ ምንድነው የሚለየው ምንድነው የተለየ ነገር ያመጣለት እንደው ለዚህ ሀገር የፖለቲካ አስ አጥሩ ከበፊቱ ያደግ መሰረታዊ የሆነ ልዩነት አምጥቷል። አንደኛ የበፊቱ ያዲግ ራሱን በማንነት ላይ መሰረተ ነው። እንደገና ደግሞ አርብቶ አደር አርሶ አደር በሚል የማህበራዊ ውግንና አለይ ብሎ የለየ ነው። አሁን ያለው ብልጽግና የዛ ወራሽ ቢሆንም ያዲግ ባህል ወራሽ ቢሆንም በአስተሳሰብ ደረጃ ግን በሚከተለው ርዕዮተ ዓለም ደረጃ ግን ውግንናው ለሁሉም ዜጋ ነው። ውግንናው ለዜጎች ነው ሚል አቋም አለው። ይሄ ማለት ለይቶ ለከተሜው ለይቶ ለአርብቶ አደሩ ለይቶ ለአርሶ አደሩ ፌቨር የሚያደርገው ነገር የለም ልክ እንደ አብዮታዊ ዲሞክራሲ። ስለዚህ አሁን የመጣው ብልጽግና ፓርቲ ሐሳብ በአጋር ፓርቲዎቹም በውስጥ ባሉ ፓርቲዎቹም ከእንትን በስተቀር ከህዋት በስተቀር ውይይት ተካሂዶበት ድምጽ ሁላ ሲሰጡ በማዕከላዊ ኮሚቴ የኦዴፓ አባላት ራሱ ቅራኔ እንደነበራቸውና ስምምነት እንዳልነበራቸው የሚያሳይ አይነት ድምጽ አወጣጥ ነበር ሲያወጡ የነበሩት። ነገር ግን አት ኤንድ ኦፍ ዘ ዴይ ዲሞክራሲያዊ መንገድ በድምጽ በልጫ ብልጽግና ፓርቲ እንዲመሰረት ወስነዋል። እዛ ላይ ተገኝተው ማለት ነው ጠቅላይ ሚኒስትሩ ባላቸው ራይ ነው ወዳቸው በአገራዊ የሆነ በተለይ ሴንትራሊስት የሆኑ መሪ ስለሆኑ ወዳቸዋለሁ የሚላሳ ሪፎርሚስትም ናቸው ራዲካሊስትና ሪቮሉሽኒስት አይደሉም። እንግዲህ ከበቂ በላይ ጊዜ ተሰጥቷቸዋል በፍዝሶች አሉ 3 አመት ኦልሞስት እየመጣ ነው ረውጡ ላይ እና እሳቸውን ለመውደድ ያስቻለ የተግባራቸው በድርጊት በተግባር ግን አላየንም የሚል ሰው ስለሚበዛ ብዬ ነው። አዎ እውነት ነው። ብዙ ሰው ኢሚዲየት የሆነ ነገር በቃ ወዲያው የሚያየው ነገር ይፈልጋል ወዲያው ውጤት ማየት ይፈልጋል። ይሄ ሀገር እኮ ዮናታን ምናልባት በዚህ ሁለት አመት ውስጥ ሰላም የሚባል ነገር እንደዚህ ጊዜ ርቆ ታያቅም በፍጹም ስለሚታፈን ነው እንጂ እንደዚህ ሚዲያ ነጻነት አግኝቶ ስለማይዘገብ ነው እንጂ ከንጉሱ ስርዓት መውደቅ ጀምሮ ኢቭን በንጉሱ ስርዓትም ብዙ አይነት ግጭት እርስ በርስ ግጭትም ነበር። ከዛ ጊዜ አንስቶ በተለይ ከሳቸው መውደቅ አንስቶ የሀገረ መንግስት ስርዓቱ አጠቃላይ መናጋት በተለይ ደግሞ በማንነት የተደራጁ የፖለቲካ ኃይሎች በጣም በሀገሪቱ ላይ እንደልባ ወይም ደግሞ የትጥቅ ትግሉ ላይ ያደረጉ መንቀሳቀስ በጣም ከፍተኛ ውድመት አድርሷል። ይሄ 3 አመት ውስጥ የደረሰው እንደውም በቁጥር ማስቀመጥ ይከብድ ይሆናል። ነገር ግን በጣም ጎልቶ ሴንሲቲቭ ሆኖ የሚሰማው ሚዲያ ስላለ ነው። ነጻነት ስላለ እንደልብ ስለሚዘገብ ታፍኖ ስለማይቀር ነው። ከዛ ፊት ይደርስ የነበረው ውድመት ታፍኖ ነው የሚቀረው። አልፎ አልፎ ለምሳሌ ጋምቤላ ላይ አኝዋክና 95 አኝዋክና ኑየር ተጣልተው እርስ በርስ ብዙ ድመት ይደረሰ። እንደገና ደግሞ ከዛም አልፎ የመንግስት ወታደር ገብቶ አንደኛውን ለይቶ በጣም ከፍተኛ ግፍ የፈጸመበት አምልጦ ፉቴጁ ወጦ አየር ላይ ስለዋለ ጆሮአችን ገባ። ጆሮአችን ውስጥ ያልገባ በጣም ሶማሌ ውስጥ ይደርስ የነበረ ግፍ አንዴ ራሱ 27 አመት። ሁለተኛ ነገር ደግሞ ትራንዚሽን ላይ ነው ያለ ነው። ራሱ የትራንዚሽን ባህሪ ደግሞ እንደዚህ አይነት አደጋ ሊያስከትል ይችላል። ኢህአዲግ ስልጣን ሲይዝ ደርግን ጥሎ ስልጣን ሲይዝ በማንነታቸው የተለያየ አካባቢ ላይ ከፍተኛ ጥቃት የደረሰባቸው ይጠራል። እስከዛሬ ድረስ እኮ በሰነድ ተቀምጦ ይነሳል በ40 ጉጉ እንደዚህ ሶ ይኖራል። አሁን ግን ስለማይታፈን ሚዲያ እንደልብ ነጻነት ስላለ ሚዲያ እንደልብ ነጻነት መኖሩ ብቻ አይደለም አሁን ደግሞ ከዛ ጊዜ የሚለየው ካለፈንበት አመታት የሚለየው ወዲ 10 አመት ወዲ ሜንስትሪም ሚዲያ ከዛ ከሜንስትሪም ሚዲያ ያለፈ ሲቲዝን ጆርናሊዝም በጣም የጎለበተበት የሶሻል ሚዲያ አዲስ ክስተት ሆኖ መጣል። ስለዚህ አንድ ኢቨንት እንደ ድሮ እዛ ሪሞት ኤሪያ ላይ ታፈናት ቀርም
immediately no በስልክ footage ምናምን ተወስዶ አየር ላይ የሚውለው ያ አመለካከታችንን ዘንድሮ ወይም በዚህ 3 አመት የተለየ ተአምር የተፈጠረ ስለሚያስመስለው ነው እንጂ ከዚህ በፊት ከነበሩት አመታት ወይም ደግሞ ለውጥ ሲኖር ከሚያጋጥሙ ጥፋቶች የተለየ አሁን የጠፋ አለ ብዬ አላምንም። መጥፋት ያልነበረበትም ከዛኛው ከበፊቶቹ ስህተት ተምሮ አሁን ማስተካከል የሚገባቸው ነገሮች ማስተካከል ይቻል ነበረ ብዬ አስባለሁ። እድል ነበረ ብዬ አስባለሁ። እሱ ከእንግዲህ ከአመራሩ ፍልስፍና ከሪፎርም ፍልስፍና አንጻር የተተው ክፍተቶች ብዙ ዳሜጅ አስከትሏል። ግን ከሌላ ለውጥ ወቅት ከሚያጋጥሙ የተለየ ነው ማአት ወረደብን ብሎ የሚያስብል አይደለም። ፕራክቲካሊ ዓለም አቀፍ ተቋማትን በግልጽ ያስቀመጡት አሃዛዊ ቁጥራዊ መረጃዎች አሉ። በዚህ 2-3 አመት ውስጥ የተፈጠረ በአለም ላይ በሀገር ውስጥ በተፈናቀሉ ዜጎች አሃዝ ቀዳሚ ሆኗል። ያገር በዚህ 2-3 አመት ነበር በተለይ በአለም አቀፍ ድርጅቶች ያወጡትን ሪፖርት ዩኤን ያወጣው ነው። አዎ ነበር። አሁን የለም ግን ነበር። አሁንም ቢሆን 1.8 ሚሊዮን አካባቢ ዜጋ ተፈናቅሏል። የተፈጠረው ያደጋው እንዳለ ሆኖ ባለፈው ሚያዝያ ወር እስከ 3 ሚሊዮን አካባቢ ኢትዮጵያን በሀገር ውስጥ ተፈናቅለው ነበር ሪፖርቶች ወጥቷል። በጣም በርካታ ምንላቸው የዞን ባለ ስልጣናት በየቦታው እንደሚገደሉ እነዚህ ዓለም አቀፍ ተቋማት ይፋ አድርጓል። ከዚህ በፊትም ሪፖርት ያቀርቡ የነበሩ እነዚህ ድርጅቶች ማለት ነው። ልክ በታሪኳ ኢትዮጵያ ውስጥ ሰዎች ዝግዝግ ተሰቅለው የሚገደሉበት ጊዜ የመጣው ከቅርብ ጊዜ ወዲህ ነው። እያንዳንዱ ዜጋ ውስጥ ፕራክቲካሊ ስጋት አለ፣ የሰላም እጦት ስጋት በዚህ በቅርብ አመታት ውስጥ ከዚህ በፊት ከነበረው በተቃራኒ ማለት ነው። ማለት ብዙ ጊዜ የቆየውን ጊዜ መቶ ሺዎችን አስሮ መቶ ሚሊዮኖችን ሰላም የሚሰጥ ስርዓት ነበር እያሉ ያለፈውን እስከ መመኘት የደረሱ ሰዎችን መጥተዋል። ሶ ፕራክቲካሊ እነዚህ ነገሮች እንግዳቸው ናቸው። አንክዳቸው እኔ እኮ የካርኩኝ አይደለም። ነገር ግን አሁን ያለንበትን ነባራዊ ሁኔታ ከግምት ያላስገባት እንተና ነው አንደኛ ይሄ የተለየ ነገር ተፈጥሯል የሚያስብለው። ምክንያቱም እንዳስቀመጥኩልህ የሶሻል ሚዲያ ክስተት በራሱ የዜናዎችን ስርጭት እጅግ በጣም ቀይሮታል። በበፊት ጊዜ የሆነ ቦታ ላይ አንድ ግፍ ቢፈጸም በአመትም ላትሰማው ትችላለ፣ ብትሰማውም ላታምነው ትችላለ። በርዶ ነው የሚደርስክ፣ ተዛብቶ ነው የሚደርስክ። አሁን ግን ዘመኑ ተቀይሯል። ዲጂታል ዘመን ነው። ሰላም አለ ነው የምትለኝ? ኮምፓራቲቭ ነው። የተሻለ ሰላም አለ አላልኩኝም፣ ግን የተለየ ተአምር አልመጣም። በለውጥ ጊዜ ይኸውልህ ቅድም ብያለሁኝ ፕሪቨንት ማድረግ ይቻል ነበር ወይ? አዎ ይቻላል። ለምሳሌ ለውጡ የሚመራበት ፍልስፍና እኔ የገባኝ ከዚህ በፊት የነበረው ስርዓት አፋኝ ስርዓት ነበር። የነበረው መዋቅር ለአፈና የተዘረጋ ስርዓት መዋቅር ነበር። የጸጥታ መዋቅር ለአፈና የተዘረጋ የጸጥታ መዋቅር ነበር። ስለዚህ ይሄንን ሪፎርም ሳናካሂድ የአመለካከት ለውጥ ሳይመጣ የዜጎችን የሰብአዊ መብት የሚያስከብር ፕሮፌሽናሊዝሙን ጠብቆ የሚሰራ የጸጥታ መዋቅር ሳንፈጥር ያንኑ የጸጥታ መዋቅር ይዘን ጸጥታ ሰላምና ጸጥታ ልናስከብር አንችልም፣ መልሶ ወደዛ ባህል ውስጥ ነው የሚከተን የሚል ሳቤ መጣና፣ ስለዚህ አንዳንድ ክስተቶችን በሆደ ሰፊነት በቸልታ እንለፋቸው፣ በትዕግስት እንለፋቸው የሚል ተደጋጋሚ ጊዜ ተነግሯል። ይሄ ነገር ለእኔ ሊሚቴሽኑ በማን ኪሳራ ነው የምታልፋቸው የሚለው ነው። ዜጎች በተለያዩ ስርዓት አልበኞች እንግዲህ ቸል ሲባል በትግስ በወደ ሰፊነት ሲታለፍ አንዱ ሲታለፍ ሌላውም ደግሞ ይበረታታል። ኦኬ እሱ ምንም አልተደረገም ስለዚህ እኔ ማጥፋት እችላለሁ የሚል እሳቤ ተፈጥሯል። ሶ ይሄንን ነገር ማናጅ የተደረገበት መንገድ ድክመት እንዳለበት እረዳለሁኝ። የጸጥታ አካላቶቹ በተለይ ይሄን ጸጥታ መዋቅሩ ላይ የሚደረግ ሪፎርም አመለካከት ለውጥ ላይ የሚመጣውን ነገር እናቆየውና እንደ መሪ ጠቅላይ ሚኒስትሩ ህዝብ ለህዝብ ሊከፋፍሉ የሚችሉ ቃላትን እንደ የቀንጅ ጸጉረ ልውጥ የመሳሰሉ ቃላትን ካንደበታቸው አወጡ እያለ ተገፋው የሚል ማህበረሰብ ባለበት ሀገር ውስጥ እሱ ነው ፖለቲካው ነው። አየህ ይኸውልህ፣ አሁን የቀንጅ የተባለው በትክክል ኮንቴክስቱ የዘረፈውን ደግሞ አሁን አርፎ እንዳይበላ በተለያየ አካባቢ ላይ ግጭት ስፖንሰር የሚያደርገውን ኃይል ነው። ነገር ግን የፖለቲካ ተቃርኖን የበለጠ ቤንዚን አርከፍክፎ ለማስፋት እቺን ቃል ይወስዱና ህዝብን ነው አንተ ሌባ ነህ አይደለ? አንተ ሌባ ነህ ስልህ ካንተ ጋር ያሉትን አጠቃላይ እንዳለ ይሄው ሌባ አለን እኮ እንዴ ቆን። አሁን ሲጀመር ይውል የፖለቲካ ስርዓቱ የተገነባው ጠቅላይ ሚኒስትሩ ቢሉትም ባይሉትም እንደዛ ቢሉም ባይሉም ማለት ነው የፖለቲካ ስርዓቱ የተገነባው ሌባ
ብሄሬ እንደዚህ ብሄሬ ተነካ ብሎ እዛ ውስጥ እንዲደበቅ ወንጀለኛ ስትነካው ህዝብ ተነካ ብሎ ህዝብ ውስጥ እንዲደበቅ ሆኖ ነው ዲዛይን የተደረገው። ስለዚህ ጠቅላይ ሚኒስትሩ አሉትም አላሉትም እንደዚህ አይነት ነገር መፈጠሩ አይቀርም ነበር። ቀድም አንደኛው የጸጥታ መደፍረሱ ችግር የህዝብ አመለካከት ገና ሆኖ ነው የሚል ነጥብ አንስተልኛል። ጠቅላይ ሚኒስትሩ በዚህ የህዝብ አመለካከት ደረጃ ያለው ቃላትን እንደዚህ ሊተረጎም ይችላል ይሄ ዜጎችን ይወክል ይቀጥላል እንግዲህ ቃላትን እንግዲህ ጠቅላይ ሚኒስትሩ ፍጹም አይደሉም መልአክ አይደሉም ይስታሉ እኮ ሰው ናቸው። ነገር ግን በዛ ብቻ ሰብዛ አውጥታ አትለካቸው በዛ ንግግር ወይም ደግሞ ያንን በመሰሉ ንግግሮች ብቻ ኢንታየር የሆነ ምስል ልትፈጠር አትችልም። ስለዚህ ጠቅላይ ሚኒስትሩ ሰላሙ ላይ አልተሳካላቸውም ብለንም አልተሳካላቸውም ብዬ አላስብም። ኢንፋክት እንደውም በጣም ከዚህ በፊት ከነበሩ መሪዎች በተሻለ እድል ሰጠዋል ለነጻነት እድል ሰጠዋል ለአጠቃላይ ለፖለቲካ ምህዳሩ መስፋት አሁንም እንደሰጡ ነው። ቀድም በጠቅላይ ሚኒስትር ደረጃ አነሳ ነው እንጂ በግልጽ በክልል መሰረተ መስተዳድሮች ደረጃም ሰበርን አታለል ቀደምን ባልኩ በአለመሪም ደረጃ በዚህ ደረጃ ህዝቦች እየተገፋን ነው የሚል ስሜት ቢያድርባቸው ለምንድን ነው እንትን ምንለው መሪዎች አሪያ መሆን ካልቻሉ ለምንድን ነው ጸጥታ መዋቅሩ ስለላላ ነው ወደሚል ጥያቄ ልንገባ ይቻላል? ይኸው እንግዲህ እንዳልኩ ስርዓቱ ራሱ የተዋቀረው ለዚሁ ነው ህዝብ ውስጥ እንድትደበቅ አንደኛ ሁለተኛ ነገር ደግሞ ወንጀል ሰርተህም አጥፍተህም ማለት ነው። ሁለተኛ ነገር ደግሞ ራሱ እሳቤው እኛና እነሱ አንድ አንድ ሀገር እንደ አንድ ህዝብ አይደለም እንተያየው ራሱ ሲጠራቆ ህዝቦች ነው የሚባለው የተለያየ ህዝብ እንደሆነን የተለያየ ታሪክ እንዳለን የምንጋራው ነገር እንደሌለ ህገ መንግስቱም ዲዛይን ሲደረግ በዛው መንፈስ ነው። ልክ የተለያዩ ሀገራት አሁን ክልል ተብሎ የተካለሉት የተለያዩ ሀገራት ተስብስበው መጣው ልክ እንደ አሜሪካ ስቴቶች ተፈራርመው አንድ ሀገር የመሰረቱ አይነት ነገር አድርገው ነው ፖርትሬይ የሚያደርጉት። በዚህ መልኩ ስናየው የሚፈጠር ያለው ነገር የሚባል ያለው ነገር ጥሩ ባይሆንም ቢያናድድም ግን የሚደንቅ ነገር አይደለም። ምክንያቱም ስርዓቱ ራሱ ለዚህ የተመቻቸ ነው። ሶ ይሄን ስርዓት ለማስተካከል ጠቅላይ ሚኒስትሩ ምን ያደረጉ ነው አንዳንዶች እንደሚሉት አሁኑኑ ህገ መንግስቱ ማስተካከል አለባቸው ማቀሩ ማስተካከል አለባቸው ወዘተ እንደዚህ አይነት ንግግር የሚያደርጉትን ካድሬዎቻቸውን ወዲያው ምርጫ መውሰድ አለባቸው ምናምን እንደዛ የሚያስብ ሰው ይኖራል። እኔ እንደዛ አላስብ ምክንያቱም ፖለቲካው እንዲህ በቀላሉ ከመተናገረው በላይ ሶፊስቲኬትድ ነው። አታለላቸው የተባለ ምንም ምርጫ ሳይወሰድ ኮንዶሚኒየሞቹ ዝም ብለው ታደሙ ላንተ እርምጃ ያልተወሰደ ሊመስል ይችላል። ነገር ግን አሁን እኔ በጥበብ የተሞላ እርምጃ ተወስዷል ብዬ ነው አስበው። ምን ተደረገ? እኔ እንዲህ ነው ብዬ ልናገር አልፈልግም። ነገር ግን እሱንቶ ግን አጠቃላይ ሁሉ ፖለቲካው የኢትዮጵያ ፖለቲካ ውስብስብነት ወይም በሚዲያ ስለተጮኸ ሰው ስለከፋው ብለህ የምታደርገው ነገር አይደለም። ምክንያቱም ደጋግሜ እንደምልህ ስርዓቱ የተዋቀረው አንደኛውን ለማስከፋት አንደኛውን ለማስደሰት ነው እንጂ ሁሉንም የኢትዮጵያ ህዝብ ለማስደሰት ካስከፋም ሁሉንም ለማስከፋት አይደለም። እነዚህ ከፋፋ የሆኑ ቃላት በብልጽግና አመራሮችም ይሁን ምናልባት በጠቅላይ ሚኒስትሩም ቅድም ያነሳናቸው ቃላትን ማለት ነው በእነዚህ ቃላት ምክንያት ተገፋፍቶ እስር ቤት ባሉ አሁን ፖለቲከኞችም ጭምር ማለት ነው ተከበብ ያለው ወዘተ የሚሉ ቃላት መነሻ ተደርጎ በሚፈጠሩ ግጭቶች ሰዎች ልቂት በሚደርስባቸው ጊዜ የነዚህ የግጭቶች ዋና ጠንሳሽ ስፖንሰር አድራጊ ገሌ ነው ተብሎ ሌብል ይደረጋል። የተለያዩ ድርጅቶችም ኦነግ ሸኔም ህወሓትም እንደዚህ ሌሎችም ድርጅቶች ስም ሲሰጣቸው በእነሱ የተቀነባበረ ነው የሚል ስያሜ ሲሰጥ እንሰማለን። በኋላ ስያሜው ከተሰጠ በኋላ ግን በተጨባጭ ማስረጃ ምናየው ምንም ነገር የለም። ጠቅላይ ሚኒስትሩ ላይ የተደረገው ሙከራ የግድያ ሙከራ ሳቹ ያሉትን ከዛም በኋላ በተለያየ ጊዜ ጠቅላይ ሚኒስትሩ ላይ ቦምብ ይወረወሩት ከኬንያ ድረስ በመውያሌ ኔትወርክ ያላቸው የኦነግ ክንፍ የነበሩ እዚህ ያሉት ታስረው አሁን እንደውም ቅርብ ጊዜ ለጥፋተኛ ተብለው ውሳኔ ይሰጥባቸዋል ተብሎ ነበር የጥፋተኝነት ውሳኔ። አንልሳቸው ጠቅላይ ሚኒስትሩ ግን ይዛን ቀን ቴሌፎን እንዳታው በተደረገ በጥቂት በ30 ደቂቃዎች ውስጥ ያደረጉት ንግግር እናስታውስ ይመስላል። ደንግጠው ይሆነ ስለዚህ ደንግጠው ነው ያኔ ተናገሩት። አላቅም ሊሆን ይችላል። ስህተት ነው ንግግራቸው። ስህተት ነው ብዬ መናገር ደፍሬ አልችልም። ለምን አልችልም? አላቅም ውስጡን ገብቷል ለምሳሌ ያንንም ልህ
በወቅቱ የነበረው ሁኔታ የኦነግ ሰዎች ይህንን ያደርጋሉ ተብሎ ማንም የሚያስብ አልነበረም። The only ለጠቅላይ ሚኒስትሩ ፈተና የሆነባቸው ወይም ደግሞ ፈተና የሆነባቸው ተብሎ ይፈራ የነበረው እሳቸው ምናልባት ያስቡት የነበረው ለምሳሌ እንምል የደህንነት መዋቅሩ አቶ ጌታቸው አሰፋ የሚመሩት የደህንነት መዋቅር ጌታቸው አሰፋን በሁለት መስመር ደብዳቤ ጠቅላይ ሚኒስትሩ አሰናብተው የደህንነት መዋቅሩ የነበሩ ሰዎች ግን እዛው ውስጥ አቶ ጌታቸው የመለመሏቸው የሚያንቀሳቀሷቸው ሰዎች ግን የቤተ-መንግስት ጥበቃ ሁላ ነበሩ። ሶ ቤተ-መንግስት ያ አቶ ጌታቸው ሲነሱ ቤተ-መንግስት ውስጥ የነበሩ ጥበቃዎች ውስጥ ጠቅላይ ሚኒስትሩ ላይ አልተነገረም እንጂ የግድያ ሙከራ ያሰቡ ነበሩ። በቁጥጥር ስሩ ይዋሉም ነበሩ። ከዛ እነዛ ወታደሮችም እንደዚሁ ሲመጡ ይሄው ላ ከጀርባው የህዋት ሰዎች ወይም የህዋት ብቻ ሳይሆን የደህንነቱ ላይ ነበሩ ሰዎች ናቸው ተብሎ ይፈራ ይታሰብ ይሰጋ ነበር። ሶ ያ ኢንሲደንት ሃፕን ሲያደርግ ለማንም ሰው ለጠቅላይ ሚኒስትሩ ብቻ ሳይሆን ለማንም ሰው ኢሚዲየትሊ ወደ ጭንቅላት የሚመጣው አስቀድሞም ኦሬዲ ለህዝቡ ይፋ ባይደረግም በዛ ወቅት ቤተ መንግስት ውስጥ ራሱ ተከስቶ የነበሩ ነገሮችና ከዋጋ ቀጥተኛ ግንኙነት ያላቸው ነገሮች ናቸው። ስለዚህ ኦኬ በዛ ሲታለፉ በዛ ሲያዙ በዚህ ደግሞ መጥቶ አይነት ነገር ነው። ይሄ አንደርስታንደብል ነው። የፖሊስ ሪፖርት ባለመጣበት ሁኔታ ወይም ማድረግ ሊያደርጉት ይችላሉ የሚል ግምት ብቻ ተይዞ ነከሌ ናቸው የኢንድሪክት የፈጸሙብኝ የሚለው ትንሽ አይከብድም? እኔ አይከብድም ለምሳሌ ምን ማይከብደው አንደኛው ሀገሪቷ ገና የደህንነት ተሟቅሯ እኮ እንደ አንድ ጠቅላይ ሚኒስትር ራሱ አይከብድም። ወቅቱን ነው ማሰብ ያለብህ። ይሄ እኮ አንደር ኖርማል ሰርከምስታንስ የሆነ ነገር አይደለም። እንደገና ደግሞ ኦሬዲ ፕሪቪየስሊ የተፈጸመ ነገር ነበር። እዛው ቤተ መንግስት ውስጥ የተፈጸመ ነገር ነበር። ሶ የሚያዝ ነገር አለው። ሁለተኛ ነገር ደግሞ በወቅቱ ብቻኛ ጠቅላይ ሚኒስትሩ ላይ ትሬት የነበረው ያንን የደህንነት መዋቅር ሲያንቀሳቀስ የነበረው የህዋት ሰዎች ነው። ለምሳሌ ህዋት የጠቅላይ ሚኒስትሩን ደግፎ ነው ድምጽ ይሰጣል። በፍጹም ህዋት ማለት አቶ ደብረጽዮን ብቻ አይደለም። አይ በሳቸው ሲመረጡ ሐዋሳ በነበረው ጉባኤ ላይም በደንብ ደግፈዋል። እሳቸው ደግፈዋቸው ማለት አይ ህዋት ነው። በፍጹም ዛሬ እኮ እንደዚህ የሚሆነው ህዋት ማለት ነው። አዲስ የተከሰተ ነገር አይደለም። ከጀርባ የነበሩ ሲገፉ የነበሩ ከመጀመሪያው ጀምሮ ጠቅላይ ሚኒስትሩ ላይ እንደ ተናግሯል እኮ እነ ክንፈ ነው ምናምን የኢንሳ ሁላ ዳይሬክተር የነበረው ሰውዬ እኮ በትግራይ ቲቪው ላይ እኮ ወጥቶ ተናግሯል። ሰውዬውን እኮ አልችል ብሎ ነው እንጂ ቢያጠፋቸው ያን ጊዜ ራሱ ገና ደብረጽዮን ከመጀመሪያም ከጠቅላይ ሚኒስትሩ ጋር ጥሩ አሰላለፍ ላይ ነበር። በኋላ ግን ነገሮች እየተካረሩ ሲሄዱ በዛ በኩል ያሉት ከመጀመሪያውም ጀምሮ ጠቅላይ ሚኒስትሩ ላይ ጥርስ ነክሰው የነበሩት ኃይሎች ያው ግፊታቸውን የቻሉ አይመስለኝም። አሁን ባለበት ሁኔታ እስከ ቅርብ ጊዜ ድረስ እኮ ጠቅላይ ሚኒስትሩ በደረሰውንም በሱ ዙሪያ ያሉ ሰዎችም ተስፋ ሳይቆርጡ እነሱ ይሁን እነዛ ናቸው እንጂ እነሱማ ከኛ ጋር ናቸው እነሱማ ለውጡን ይፈልጉታል ይያልኩ ተደጋግሞ ይናገሩ ነበር ይገናኙም ነበር። ሶ በሰዓቱ እንግዲህ ውስጥ ለነበሩ ሰዎች በተለይ ውስጥ የነበሩ ሰዎችም ሲያወሩ የምትሰማው በሰዓቱ ከነዛ ደህንነት መዋቅሩን ተቆጣጥረው ከነበሩት የህዋት ሰዎች ውጪ ሌላ ማንም ትሬት አልነበረም ለጠቅላይ ሚኒስትሩ።